የጀግና ልጅ ናት። በሴትነቷ አትከበርም። ሴት በሴትነቷ መልካም ስትሰራ አይዞሽ ማለት መምከር አለ። ስህተት ካለ የጠየቋት ምንድን ነው ቫይረሱ አለ ወይስ የለም ነው አሉኝ አለች። እሷ አታምን መጀመሪያውኑ ተናግራለች። እስረኛ እንኳን ከመፋቱ ዶክተር አብይ ከመፍታቱ በፊት እሷ እስረኛ የኢትዮጵያ እስረኞች ይፈታሉ ብላ በቪዲዮ ነው ያወጣችው። የኢትዮጵያ ሕዝብ ደግሞ አንዱ ብድቅ ካለ አንቋሾ ሆይ ብሎ ምንድን ነው ብሎ አይጠይቅም። ምን የምትፈራበት እሰረኝ ከፈለግክ ነው የምትለው መንግስትን ተናግራ ብዙ ጊዜ ለምኛታሉ። በተለይ ባሏ ከሞተ በኋላ እኔ አንቺ አታዝኝ፣ አንቺ 9 ወር ተሸከምሽኝ እንጂ እናቴ ወላዲተ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ላይኩን ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ አበቃኝ ክብር ላንተ ምስጋና ላንተ ይገባሃል። ወላዲተ አምላክ ለዚህ አበቃሽን ክብር ምስጋና ይገባሻል። አመሰግናለሁ። እንግዲህ ከአስቸኳይ ጊዜ አዋጁ መጣ እስከ በተያዘ በሚል አሁን እስር ላይ ትገኛለች እና ያለችበት ሁኔታ እንዴት ነው? እንግዲህ ያለችበት ቦታ እንዴት ነው በአሁኑ ወቅት? ያው እንግዲህ ነዳያኖችን ትረዳ ያለችው አንድ ትምህርት ቤት ነው፣ ሜይዴ የሚባል አውቶቡስ ተራ ያለ ትምህርት ቤት ነው። እዚህ እንዳውም የሚገርሞት ልጆችሽንም አንቺም እራትኑ እናብሉት ብዬ ጠርቻት እዚህ አንተን የምታከማችበት የሚሰጠውን የምታስቀምጥበት መጋዘን አለ። ከዛ ይዛ ሄዳ የሚረዱት ሰዎች በየቤታቸው አድላ ወደ ቤቷ ስትመለስ ነው የያዟት። ቤት ከመኖሪያ ቤቷ ይዘዋት ሄዱ። አሁን ግን እኔም ሄጄ ስጠይቅ በምን ምክንያት ነው የታሰረችበት ስንል ከስንት ሰዎች ጋር ኮማንድ ፖስቱን ያወጣውን ሕግ ጥሳ ሰዎች ሰብስባ ነው ያገኘናት። የተከሰሰችውም በኮማንድ ፖስቱ ብለው ነው መልስ የሰጡኝ። እሷ ግን ከማንም ሰው ጋር ከሹፌራው ጋርና ራሷ አንድ ሌላ ልጅ ሶስት ናቸው መኪና ውስጥ የነበሩት። ቤቷ ገባች። ቀኑ ሙሉ ሲጠብቋት ነበር የዋሉት አሉ። ስትገባ ያዟት። ከእነሱ እንዳሉ ይዘው ሄዱ። ሁሉንም እዛው አሁን ያልኩት ቦታ ወስደው ነው ታሰረችው። ዛሬ እንግዲህ 13 ቀኗ ነው ከተያዘች። አዎ። እና ያው ልጆቹንም ወንድሞች አሉን፣ ማህበረተኛው አባል በጣም ጠንካራ ለሃይማኖታቸው ጥሩ የሆኑ ዓላማ ያላቸው ናቸው። ልጆቹን እሷ እንዳለች ተንከባክበው ይዘውላት ነው ያሉ። እኔም እዛ እየሄድኩኝ ሌሊትም ቀንም እያደሱ እሷ ከተያዘ ጀምሮ እዛ እያለሁ ነው የምኖረው። አሁን አብሬ ያለሁት እንግዲህ ምን ያሆነ የሚሉትን እንግዲህ እንሰማለን። ሲጠይቋት እና እንዴት ነው ሲያናግሯት ምትመልሷ ምላሿ ሁኔታዋ እንዴት ነው? እነሱ የሚሉት እሷ የጠየቋት ምንድን ነው ቫይረሱ አለ ወይስ የለም ነው አሉኝ አለች። እሷ አታምን መጀመሪያውኑ ተናግራለች፣ በቪዲዮ አስተላልፋለች። ኮሮና ቫይረስ የሚባል አገራችን ኢትዮጵያ የለም፣ አልገባም። ስለዚህ እመቤታችንም እናሳውቃታል፣ ጌታም ነግሮኛል፣ የለም በኢትዮጵያ ምድር ይህ ህመም የለም። ምናልባት ከውጭ ሲመጡ በኢትዮጵያ አየር መንገድ መጥተው አውሮፕላን ገብተው ቤተሰቦቻቸው ጋር የሄዱ ሰዎች በእነሱ አምጥተው ተላልፎ ይሆናል እንጂ ኢትዮጵያ ውስጥ የለም። ይህን ታምኛለሽ? የለም ብላለች ወላዲተ አምላክ፣ አልገባም ብላለች። ስለዚህ አላምንበትም ብላ ነው ምላሽ የሰጠቻቸው። አላምንም፣ አሁንም የለም ነው የምትለው እሷ። እኔ ያልኩት ሳይሆን የተነገረኝ ነው የምነግራቸው ብላቸዋለች። እና በዚህ አቋሟ የጸናች ናት። ከዚህ ቀደም ታስራ ታውቃለች ወይስ ይሄ መጀመሪያው ነው? በየጊዜው የሚያስራት አሁን 5ኛ ነው 6ኛ ጊዜ ነው ሲያስራት ይሄዳሉ። ምንም ነጥብ ምንም የሚያገኙት ነገር የለም። የሰባት ቀን 11 ቀን እንዲህ ያስሯታል። እንደገና ደግሞ በነፃ ይለቋታል። እንደሱ ነው። አሁን እንግዲህ 5ኛ ነው 6ኛ ጊዜ ነው መሰለኝ። እሺ፣ ሌላ እንግዲህ የሚጨምሩት ነገር ካለ? አይ እንግዲህ መቼም ሰው መልካም ሲሰራ እውነት ነው ውሸት ነው ብሎ ያ የሰማ አካል ማጣራት ያለበት። መስደብ ምን ጥቅም ያመጣል? ምንም ማሻሻል ያመጣል? ምንም የሚያመጣ ነገር የለም። ቢሰድቧት የሌለ ስም ቢሰጧት እናትና ልጁ ያውቃሉ። መልካም ስራዋ ይመሰክራል። ግን አሁን በቪዲዮ እሷ እንዲህ ብላ ይሄን እሷ እንደዚህ ናት
ምን ቢሰድባት ምን ተናጣት ማም አላማ ያላት ልጅ ናት እናትና ልጅ አብራዋት ናት ምንም ምትፈራባት እሳረን ከፈለክ ነው የምትለው ቆ መንግስትን ተናግራ በዚህ በዚህ ቦታ እንዲህ አለ ጥፋት ይሄን ለምን ታረጋለች ይሄን አርሙ ብለው ተናገራለች በቪዲዮ ነው የምትደብቀው የምትዋሸው ነገር የለም የትም ቦታ አይደለች ተናገራለች ያደረገችው የተነፈሰችው ይሄ ነው ብላ ታምናል ውሸትም ይባላል ታቃ ውሸት አለነኝም እውነት ነው የሚያደነኝ እኔ ብላ ምታመን ልጅ ናት በዚህም ይሄው አሰሩ አሁን እንግዲህ መጨረሻ ወላዲት አምላክ ታቃለች እና ግን መታዘን ነበረበት ለዚህ ልጅ ማለት አራት ልጆች የሞት ልጆች ናቸው እስቲ ለልጆቿ እንኳን ምክር ሰጠናት ትለቀቅ እንኳን ያለ የለም ደግሞ እሷ እንዲህ ብሏት አትቀበላቸው እውነትን አምጡ አሳምኑ ነው ምት ይሄንን አስተያየት አለ መደረጉ በጣም ይስማኛል በእናትነቴ መንግስት ይሄንን ማየት አለበት የመጨረሻው አልጅ 8 አመት ልጅ ናት የመጀመሪያው 15 አመት ልጅ ነው ከባላ ቤተሰቦች ጋር ግጭት አላት በቤቱ ምክንያት እነሱ እንኳን ልጆቹ የታሉ የተወደቁ ሚል የለም እንደዚህ ያለ ችግር ያሳዝነኛል በእናትነቴ አዎ አባቷም ለኢትዮጵያ ዳር ድንበር ለባንዲራዋ ስል ነው የሞተው በ1970 በኢትዮጵያና በሶማሌ ጦርነት ላይ ነው የሞተው እሷ በዛን ጊዜ አንድ አመት እድሜ ልጅ ነበረች አስተዋጽኦን ለሀገራችን ያደረገው ለኢትዮጵያ ነው ያደረገው የሱ ልጅ ናት የጀግና ልጅ ናት በሴትነቷ አትከበርም ሴት በሴትነቷ መልካም ስትሰራ አይዞሽ ማለት መምከር አለ ስተት ካለ እንጂ በየጊዜው እንደ ፈየል እየወሰክ በየወሩ ነው ማሰብ እግዚአብሔር ማይወድ ይሄ ለነሱ ትልቅ ሸክም ነው በእውነት ይሄን ለሚያረጋው ያሳደዱ እንዲሚያርጓት ለነሱ ትልቅ ሸክም ነው ከባድ ነው ለነሱ እጃቸውን ያገኛል ትታን ሄዳለን እኮ ማንም ዘላለማዊ እኮ የእግዚአብሔር መንግስት ብቻ ነው ዘላለማዊ የሰው መንግስት ዘላለማዊ አይደለም ይሄ አሳዘነኛል የኢትዮጵያ ህዝብ ደግሞ እንዱ አንዱ ብድቅ ካለ አንቋሾ ሆይ ብሎ ምንድነው ብሎ አይጠየቅም እንዴ አይመራመርም መስደምን ውጤት ያጠላ ሀገሪቱ ለህዝቡ ምን ይጠቅማል እንዲህ አረገች ቢባል ምን መሻሻል ያመጣል እውነት ነው ውሸት ነው ማጣራት ማወቅ መመርመር ያስፈልጋል እንጂ አንዱ እንደዚህ ናት ብሎ ካለ ያን ሁሉ ባይ ነው የሚለው ጠርተው ደሞ ብዙ መከራለች ከእንግሊዝ ሀገር ከመምጣቷ በፊት ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መጣ መቤታችን ያዘዘ ፓትርያርኩን ሁሉ ለማነጋገር እኔ ጋር ስልክ እንኳን ይዋል ደውለች ወላዲተ አምላክ መጥቻለሁ ኢትዮጵያ ገብቻለሁ ከእንግሊዝ ሀገር መልእክት ይዤ ለቤተክነስት ልናገር ብላ አደወለች አላቀ መጣ እነሱን ልናጋገር ስትል ቆይ ነገ ቆተን ጓዳ ሲሉ 3 ቀን ነው የተፈቀደላት ልጆቿን ሁሉ ጥላ ነው የመጣችው አይ ፓትርያርኩ እንትን ብለዋል የቤተ ክህነቱ ጳጳሱ ሰው ሞቶ ቀብር ሄደዋል የመጨረሻ ቀን የሰጧት ጊዜ መልስ ሳታገኝ ሄደ ተመልሳ ወደ ሀገር ያልሞከረችው ነገር የላት አስረዱኝ እኔ መሃየም የቤተ ክህነት ዕውቀት የለኝም ወላዲተ አምላክና እግዚአብሔር በሚመራኝ ነው የተነገረኝን መልእክት ይዤ ነው መጣሁት ኑዛዜ ነው ሱባኤ ግቡልን ነው መጣሁት በተከናተ ጳጳሱ ይሄንን ተቀበሉኝ ብላ ነው የመጣችው ሞከረች 3 ቀን አለፈ ወደ ነበረች ተመለሰ አይደለች እኔን እንኳን አላነጋገረች መጥቻለሁ ኢትዮጵያ ነኝ እንኳን አላለችኝ እና እሚቀበል እስቲ አወራው አንድ ነገር ያ እውነት ነው ውሸት ነው ማጣራት ነው አንጠልጥል ያ ቢሰድ ምን ውጤት ያመጣል ምንም እድሜዋንም አይቀንስም ምንም አይ ግን መስማትና ማወቅ ስተተም ካለ ማስተማር ማረም ነው እንጂ ይሄንን ተማርዘ ምንም አይጎዳት እሷ ሞትን ምትፈራ አይደለች በቃ አላማዋን ጨርሳ ገብታበታል ለልጆችም እግዚአብሔር አለ እኔ በሞትም ግድ የለኝም ብላ ምትል ልጅ ናት ብዙ ጊዜ ለምኛታለሁ በተለይ ባሏ ከሞተ በኋላ እኔ አንቺ አታዝኝም አንቺ 9 ወር ተሸከምሽኝ እንጂ እናቴ ወላዲተ አምላክ ናት ምታዘኝ እሷ ናት በስጋው እናቴ ነሽ ወልደሽኛል አሳድገሽኛል ግን እኔ እናቴ ወላዲተ አምላክ ናት ምትኛን አልሰማ ለልጆችም ያው እንዳልኩ እግዚአብሔር አለ
እሱ የትም አይጠላቸው ምንም ትሩ እና የምትናገረውን አዳምጠው የምታስተ አንድ ድብቅ ነገር የላት ሁሉ በግልጽ ተቃሙ አለ የሚል ስልኩ ደውሎ ማነጋገር ይችላል። እንፈልግሻለን እንንዋይ ይሄ ያልሽው እንዴት ነው ብሎ መጠየቅ ይችላል። ዝም ብሎ ብቻ መሳደቡ ምንም ውጤት የለውም። እና ይሄ በጣም ያሳዝነኛል በእውነት። የሚያስተላልፉ እየሰደቡ ከውጭም ከሀገር ውስጥም ያሉት የሚያስተላልፉት ያሳዝነኛል። እኔ ልጄ ስለሆነች እንደው የሰው ልጅ ችኩልነቱ ሰውን ለመጥላት ምን ዋጋ አለው? ማስተማር ጥቅም ውጤት አለው፣ ለሁላችንም ይጠቅማል። ግን የሚሰድቧት ያዛል። አሁንም ወደፊት እንደው የኢትዮጵያን ሕዝብ ወይም እንደው ቪዲዮዎቹን የሚከታተል በፌስቡክ የሚልክ ሁሉ እስቲ ረጋ ብሎ ያሳለፈች ያስተላለፋቸው ወደ 53 ነው ስንት ነው ቪዲዮ እስቲ ጥያቄ ያቅርቡላት ያለችው በሙሉ ነው የተፈጸመው የተናገረችው። እስረኛ እንኳን ከመፍታቱ ዶክተር አብይ ከመፍታቱ በፊት እሷ እስረኛ የኢትዮጵያ እስረኞች ይፈታሉ ብላ ነው በቪዲዮ ነው ያወጣችው። በቪዲዮ ነው የተናገረችው። ይሄን ያው እሱ መጣ ፈታ በየቦታ መጣ እና የዋሸችው ነገር የተናገረችው ውሸት ነገር አይደለም እውነት ነው። በተግባር ሲያዩት ነገር ይሄ ነገር እንዴት ነው እቺ ሴትዮ እንዴት ትናገራለች እንዴት ነው የተናገረችውም ይሄው እየተደረገ ነው ብለው መጠየቅ እንጂ መስደቡ ለሁሉም የሚጠቅም አይደለም። እግዚአብሔር ሀገራችንን ይጠብቅልን፣ ኢትዮጵያን ሰላም ትሆንልን። ይሄን የእሷን ሰላም ነው የምንፈልገው። እኔ በበኩሌ ግን በኢትዮጵያ ሕዝብ ላይ ግን አዝኛለሁ። ለምን ለምን አይጠይቋት? ይሄ ልክ አይደለሽም ብሎ ለምን አያስተምሯት? ስህተት ካለባት ማለቴ ነው። እና ይሄንን ተረድቶ ግን አንብቦ አይቶ ተረድቶ መረዳት ጥሩ ነው። ግን ሳይረዱ ዝም ብሎ በየጊዜ አልደበቀችም። ይኸው የምታየው ነው ፎቶግራፍ። እንደዚህ የነበረች ናት አለማዊ ኑሮ ስትኖር እንደዚህ ያለ አልደበቀችም። ይሄን አለማዊ ኑሮ የታወቀች ናት። ኢትዮጵያዊ የሆነ እንግሊዝ ሀገር ያለ እሷን ማያውቃት የለም። በፋሽን አለባበሷ በእውነት ልብሳ በልብስ አለባበሷ አዲስ ልብስ ቢመጣ ሁሉ በሀገር በኢትዮጵያ ያን ሁሉ የምታሳይ የምትከተል ልጅ ነው። አሁን በቃኝ ተመርጫ ለወለድት አምላክ እኔን አገልግኝ ብላ ስትመረጠቻት መጣች ተቀበለች። በቃ ይሄ ድብቅ አይደለም። ሰው ትክክለኛ የእግዚአብሔር መንገድ ሳያውቅ ሊሳሳት ይችላል፣ ግን ከታረመ ይስተካከላል። አልደበቀችም። አለባበሷ ነው በገሃድ ያለ ነው። እንዲህ ትለብስ ነበር፣ እንደዚህ ነበር፣ ፀጉሯን ቀለም ትቀባ ነበር። አዎ አልዋሸችም፣ አድርጋለች። አሁን ግን ትታለች፣ ወደ መንፈሳዊ ኑሮ ውስጥ ነው ያለችው በአሁኑ ወቅት እንጂ ስጋ ህይወት ትታለች። እና ይሄን ሁሉ መረዳትና ሰውን መናገሩ ጥሩ ይመስለኛል። ዝም ብሎ መሳደቡ በጣም ያሳዝናል። ምን እኔ በእናትነቴም ያሳዝነኛል። እና እሷ ሩህሩህ አዛኝ እንዲህ አለ የተንኮል ስራ የምታውቅ ልጅ አለ። ግን እንደዚህ እያሉ የሚሰድቡ የተማሩ እውቀት ያላቸው ስለ ቤተ ክህነት እውቀት ለምን ተነካን ነው? እሷ አይደለች የምታደርግ፣ ወላዲት አምላክ ናት። እሷ ምንም ውስጥ የለች፣ የታዘዘችውን ትእዛዝ ፈጻሚ ናት። እና ይህንን እያዩ ለምታወጣውም ለምትናገሩ መልስ ቢሰጡ ጥሩ ነው ከመሳደብ ይልቅ። እሺ፣ በጣም ጊዜ ይስጥልኝ። አቤት። ጊዜ ይስጥልኝ። አመሰግናለሁ። እሺ፣ እኔም በጣም አመሰግናለሁ። ሀገራችን ሰላም ትሆን፣ እናንተም ተባርቁ። በሀቅ ስሩ። ደግሞ ልጆች መበክራቸው በሀቅ ስሩ። ምንም ይች ከዓለም ከንቱ አሁን እዚህ ቁጭ ብዬ እያለሁ እግዚአብሔር ሊጠራ ይችላል፣ አናቅም። እውነትን መናገር ግን እድሜ ይረዝማል፣ የሰራኸው ገንዘብ ይባረካል፣ የሰው ፍቅር ይኖርሃል፣ እግዚአብሔር ይወድሃል። እናትና ልጁን ማመን ውሸት ያላለችውን አሁን ያወጣችው ቪዲዮ እየቆረጡ እየቆረጡ ማን ነው ማን ይጎዳል? ተናግራለች፣ ተጠየቀበታለች። ግን እንዲህ ማድረግ እግዚአብሔር ትንሽን ፈጣሪያችን እናትና ማሰብ አለው። ሰዎች እኮ ነን። ምን በእውነት ትልቁ እኔ አባቴ አሁን በ89 ዓመታቸው ነው የሞቱ። ትልቅ እድሜ ነው አይደል? አዎ። እዛ በአሁኑ ጊዜ ምንድን ነው 40 ዓመት ትልቅ እድሜ ነው። አሁን በዚች ምድር ላይ የሚቆይ 40 ዓመት ትልቅ እድሜ፣ 50ም ትልቅ እድሜ ነው የምንለው። ግን በአሁኑ ወቅት ያለው የሚያልቀው የሚረግፈው እዛ እድሜ ክልል ያልደረሰ ነው። ለምን? እግዚአብሔርን ስለምናስቅ፣ መልካም ስለማን ስለምንዋሽ። እና በሀቅ መስራት ይጠቅማል እንጂ አይጎዳም፣ ከፍ ያለ ደረጃ ነው የሚያደርስ። እና እውነትን ይዛችሁ ልጆች ስሩ፣ አትወድቁ። በእውነት ማንን አንድ ግለሰብ ለመጉዳት
የተናገረችውን እየሰረዙ እንትን ማድረግ ምንድን ነው? አራት ልጆች ናላት፣ እሱን እግዚአብሔር ያውቃል። አንድ ግለሰብ ለመጉዳት ምን ጥቅም? አገርን ይጠቅም አይጠቅምም? በእውነት ምንም የሚጠቅም ነገር የለም። እና በእውነት በሀቅ ስሩ። በእናትነት የምመክረው ባላችሁ ሙያ ኢትዮጵያ የምትወደው ወላዲተ አምላክ እግዚአብሔር የሚወደውን ስሩ። ሁሉን የእጃችሁን ይሰጣቸዋል። የሰውን አትፍሩ። መድኃኒዓለምን ፍሩት። መድኃኒዓለምን መፍራት እነሱን የፈራ የሚወድቀው የሚያጥረው ነገር የለም። እውነቴን እና እግዚአብሔር ይባርካቸው፣ እግዚአብሔር ያክብራቸው። አሜን አሜን። አመሰግናለሁ።